President Salor Kazodi, Ethiopia, Yamajamaria, Yehonon, Yefield Marshal, Wetadarawi Marek, General Brano Julasatu, Bazario, let President Tuabe, Hagari Tuagat, Matpenepero, Yehlun Nadega, the Aratum, General Maragoch, Ukio Chimbamrat, Dilena Jeb Las Mazakabu, Kafetania, Yesarait Amaroch, Ye General Net Marek Satual. ለኢትዮጵያ ብሎ መዋደቅ ለህዝብ ብሎ ዋጋ ለመክፈል መቁረጥ ጀግና ከሚል የክብር ስም ባለፈ ጀብዳቹ በማረግና በሜዳሊያ መደገፍ ለናንተ እንደ ዕውቅና ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል ሲሉ ጠቅላይ ሚኒስትር አብይ አህመድ ለሀገር መከላከያ ሰራዊት በተደረገው የማዕረግ አሰጣጥ ላይ ተናገሩ። ወደ እናት ሀገሩ የመጣው ዲያስፖራ ራሱን በስነ ልቦና በማዘጋጀት የኢትዮጵያ ህዝብ ያለበትን ወቅታዊ ሁኔታ ሊቀይሩ የሚችሉ ተግባራት ላይ ሊያተኩሩ እንደሚገባ ተገለጸ። ተናስተልን እንደምንውላችኋል ተመልካቾቻችን ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደናንተ የምናደርስ ይሆናል እንግዲህ ከአፍታ ቆይታ በኋላ የማረጋ አሰጣጡን አስመልክተን አስማማው የነው በቀጥታ የስልክ መስመር በመገኘት ተጨማሪ መረጃዎችን የሚያደርሰን ይሆናል ከዛ በፊት እንግዲህ ጠቅላይ ሚኒስትሩን መልእክት ወደናንተ እናደርሳለን ጠቅላይ ሚኒስትር አብይ አህመድ ለሀገር መከላከያ ሰራዊት የተደረገውን የማረጋ አሰጣጥና የሜዳሊያ ሽልማት አስመልክተው ባስተላለፉት መልእክት ለኢትዮጵያ ብሎ መዋደቅ ለህዝብ ብሎ ዋጋ ለመክፈል መቁረጥ ጀግና ከሚል የክብር ስም ባለፈ የጀብዳችሁን በማረግና በሜዳሊያ መደገፍ ለእናንተ እንደ ዕውቅና ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ያስተላለፉትን መልእክት ጥላውን ካሳ እንደሚከተለው ያቀርባል። የክንደብርቶች እናት ኢትዮጵያ በልጆቿ ትንፋሽ ሰንደቋ ዳግም ከፍሉ ይለበለባል። ኢትዮጵያ የሚለው ስም ለሺዎች ዘመናት ከነጻነት ከአሸናፊነትና ካልደፈርባይነት ጋር የተያያዘ ስም ነው። ከግሪክ እስከ ሮም ፈላስፎች ከዕብራይን እስከ ፋርስ አባቶች ከሩቅ ምስራቅ እስከ አረብ ሊቃውንት ከብሉይ እስከ አዲስ ከክርስትና እስከ እስልምና ኢትዮጵያ ነጻነት ወዳድነቷ አሸናፊነቷና አልደፈርባይነቷ ሲነገር ኖሯል ይኖራልም ይህንን የመሰለው ታላቅ ስም እንዲሁ የሚገኝ አይደለምና ይሄ ለምን ሆነ ብለን መጠየቅ አለብን እንዲሁ የሚገኝ ቢሆን ኖሮ ታላላቅ የዓለም ሀገሮች አንድም በወርቅ አንድም በገንዘብ ይገዙት ነበር ግን አልተቻለም እንዲህ ያለው የክብር ስም የሚገኘው በታላቅ መስዋዕትነት ነው ኢትዮጵያን ዳግም ያለምንም ልዩነት ለሀገራችን መስዋዕትነት ለመክፈል ምን ጊዜምና መቼም ዝግጁሽ ናቸው ሺ ዘመናትን ቢያልፍ እንኳን ለሀገሩ መስዋዕትነትን የማይከፍል የኢትዮጵያ ልጅ የለም እንዲያውም የኢትዮጵያ ልጆች የሆኑትን ካልሆኑት የመለያው ሁነኛ ፈተና ለኢትዮጵያ መስዋዕትነትን ለመክፈል የሚኖር ቁርጠኝነት ነው ከሌላው ዓለም መጥተው የኢትዮጵያ ልጆች የሆኑ ወገኖች በታሪክ ውስጥ ታይቷል መስዋዕትነትን ከፍለው አፈሯን ወርሰዋልና ኢትዮጵያ ውስጥ ተፈጥረው የኢትዮጵያ ልጆች ያልሆኑም አሉ። ለኢትዮጵያ መስዋዕትነት ላለመክፈል ብለው በኩርናቸውን በጥቅም ሽተው ባንዳነትን የመረጡ ጥቂት አሉ። የኢትዮጵያ ህዝብ በደም ውስጥ ጀግንነት የሚመላለስ ህዝብ ነው የሚሉ ብዙዎች ናቸው። በርሻ፣ በንግድ፣ በመንግስት ሥራ፣ በሃይማኖት አገልግሎት ህይወታቸውን የሚገፉ ኢትዮጵያውያን ሀገራቸው የተነካች መሆኗን ሲያረጋግጡ ከመቅጽበት ወደ ወታደርነት ተቀይረው ያገኙትን መሳሪያ አንስተው መሳሪያ ቢያጡ ወኔያቸውን ሰንቀው ሀገራቸውን ባጥንትና በደምዋጋ ሊታደጉ ይሰለፋሉ። እነሱ ወድቀው ሌላው እንዲቆም እነሱ ተደፍተው ሀገር ቀና እንድትል በአንድ ነፍሳቸው ይወራረዳሉ። ለዚህም ነው በክፉ አይናቸው ለማያዩት ጠላቶች ኢትዮጵያ 100 ሚሊዮን የቁርጥ ቀን ወታደሮች አሏት ይቅርባችሁ አትንኳት የምንለው። ይህንን ምክር ያልሰሙ የውጭና የውስጥ ጠላቶች ኢትዮጵያን ደጋግሞ ፈትነዋታል። እርሷም ደጋግማ ፈተናውን አልፋለች። ጠላቶቻንም ደጋግማ አንገት አስደፍታለች። ከነዚህ የፈተና ወቅቶች አንዱ ባለፈው አመት የገጠመን ፈተና ነው። ኢትዮጵያን ባለማወቅ በሽታ የተጠቃው አሸባሪ ህዋት ጥቅምት 23 ቀን ምሽት ሰሜን እዝን አጥቅቶ ኢትዮጵያን ለመድፈር ተነሳ። ይህ አሳዛኝ ሁኔታ ተደራራቢ ክህደት የታየበት ነበር። አሸባሪ ህዋት ለሁለተኛ ጊዜ የኢትዮጵያ መከላከያ የማፍረስ ደባውን የተገበረበት ዕለት ነው። በታሪክ ታይቶ በማይታወቅ መልኩ ራሱ የገነባው መከላከያ በክደት ራሱ ሊያፈርስ የተነሳ ድርጅት ነው።
ኢትዮጵያ በታሪኳ ብዙ ካህዲዎች ገጥሟት ያውቃሉ። እንዲህም አይነት ክደት ግን እንኳን ኢትዮጵያ ዓለምንም ገጥሟት የሚያውቅ አይመስልም። ኢትዮጵያን እንዲህ ያለውን አስነዋሪ ተግባር እፉኝት የተባለችው እባብ ብቻ እንደምትፈጽመው ነበር በባህላቸው የሚያውቁት። ዛሬ ግን እፉኝት የተደራጀ አሸባሪ ቡድን ሆኖ ነው የገጠማቸው። የእፉኝት ልጆች አባታቸውንም እናታቸውንም ገድለው ለመኖርና ለማደግ የሚሞክሩ ከንቶች ናቸው። ጥቅምት 23 ቀን ምሽት የተደረገውን ክህደት ጀግኖቹ የሰሜን ዕዝ አባላት በአስደናቂው ኢትዮጵያ የጦር ጥበብ እየተዋጉ መሳሪያቸውን ይዘው ከጠላት ከበባ በመውጣት አከሸፉት። የተሰውት ተሰውተው የቆሰሉት ቆስለው ኢትዮጵያ በሰፈር ጎረምሳ የምትሰበር ሀገር አለመሆኗን አስመሰከሩ። የሀገሩ መነካት እንደ እግር ቁስል ያንገበገበው ኢትዮጵያዊ ሁሉ ከሊቅ እስከ ደቂቅ ከሽበት እስከ ኩተት ነቅሎ በመነሳቱ በሶስት ሳምንታት ውስጥ ጠላትን ከስበት ማከሉ መቀሌ ወደ ተምቢን በርሃ ሸኝቶታል። የተማረኩብን የሰሜን ዕዝ አባላትና ትጥቃችንን አስመልሰን ለብዙ ጊዜ ቡድኑ ከአይኑ እንዳይርቅ አድርጎ የሰወረውን ስትራቴጂያዊ መሳሪያ ወርሰን የተወሰኑ የቡድኑን አባላት ደምስሰን የተወሰኑትን በቁጥጥር ስር አደረግን። የመከላከያ ኃይላችን ህዝባዊ ኃይል ነው። ለስምንት ወራት ትግራይ ውስጥ በየቦታው የተንከራተተ እርዳታ እንዲደርስ፣ ሰላም እንዲሰፍን፣ በአሸባሪ የፈረሱ መሰረተ ልማቶች እንደገና እንዲገነቡ፣ ከአካባቢያቸው የተፈናቀሉ ወደ ቦታቸው እንዲመለሱ፣ መንግስታዊ አገልግሎቶች እንዲጀምሩ ለማድረግ ደክሟል። አመሉ ጥፋት፣ ጠባዩ ክደት የሆነው ይህ አሸባሪ ቡድን ግን የህዝብ ሰላም ሞቱ፣ የሀገር እድገት ህመሙ ነው። ያለ ጥፋት ማደር፣ ያለ ጦርነት መኖር አይቻለውም። በዚህም የተነሳ እርዳታ እንዳይደርስ፣ ገበሬው እንዳያርስ፣ የፈረሰው እንዳይጠገን፣ የተቋረጠው አገልግሎት እንዳይጀመር ቀድሞ በዘረጋው የጥፋት መረቡ አማካይነት መቀስቀስ ጀመረ። በዚያም ላይ የፕሮፓጋንዳ አመድ ነሰነሰበት። የመከላከያ ሰራዊታችንን መልካም ስም ጥላሸት ቀባው። ኢትዮጵያዊ ጀግንነት መልኩ እንዲጠይም አደረገ። ይህን የተመለከተው የኢትዮጵያ መንግስት ለህዝቡ ሲባል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም ውሳኔ ወስኖ ከትግራይ ወጣ። በዋነኝነት ዓላማው በተለይ ገበሬው ተደጋጋሚ የእርሻ ወቅት እንዳያልፎ ለማድረግ የታለመ ነበር። ሞኝ ከሳቁለት ውሻ ከሮጡለት እንደሚባለው የመንግስትን ውሳኔ አሸባሪ ወያኔ እንደ ሽንፈት ቆጠረው። አሁንም ካለፈ ጥፋቱ ባለመማር ህዝቡን በመንጋ አሰልፎ መከላከያን መውጋት ቀጠለም። የክደት ተግባሩን ገፋበት። ከቅርብና ከሩቅ ጠላቶቻችን ጋር ተመሳጥሮ ኢትዮጵያን ሊወጋ ወጣ። ኢትዮጵያ የታምር ሀገር ናት። ምን አቅም እንዳላት የሚገለጥበት የራሱ ጊዜ አለው። ለሁለት ጊዜ በተፈጸመበት እፉኝታዊ ክደት የተመታውን መከላከያ አጠፋዋለሁ ብሎ አሸባሪው ኃይል ሲያስብ በጥቂት ወራት ውስጥ መቶ ሺዎችን መልምሉ አሰልጥኖ አስታጥቆና አሰማርቶ የጠላትን ፍላጎት ለማክሸፍ ተቻለም። ጀግኖች ከየጎሬው ፈለቁ። ወጣቶች እምቢ ለሀገር ያሉ። አረጋውያን የከረመ መሳሪያቸውን ወለወሉ። የቀድሞ ጦር አባላት የመጨረሻውን ዕድሜያቸውን በግንባር ለማሳለፍ ተመሙ። በውጭ የሚኖሩ ኢትዮጵያውያን ከጦሩ ጋር ተሰለፉ። እናቶች ክንዳቸውን አፈርጥመው ወደ ውጊያ፣ ወገባቸውን ታጥቀው ወደ ስንቅ ዝግጅት ገቡ። ነጋዴዎች ከድጋፍ እስከ ግንባር ዘመቱ። የመንግሥት ሠራተኞች አገራቸውን ከአሸባሪ ደፋሪዎች ሊታደጉ ተመሙ። የኪነ ጥበብ ባለሙያዎች፣ አትሌቶች፣ ሐኪሞች፣ ሾፌሮች፣ ጋዜጠኞች ውሉና አዳራቸው በግንባር ሆነም። ኢትዮጵያውያን ተቀየሩ። እንደ በሬ ሲያርሱ የነበሩት ሁሉ እንደ አንበሳ አገሱ። እንደ ፈረስ ለኑሯቸው ሲሯሯጡ የነበሩት ሁሉ እንደ አራስ ነብር ተቆጡ። ኢትዮጵያ በልጆቿ ኩራች። ኢትዮጵያ ማለት ምን ማለት እንደሆነ ዳግም ለጠላቶቹ አሳየች። የተዋጋነው ከአሸባሪ ወያኔ ጋር ብቻ አልነበረም። ወያኔ መርፌ ነው። መርፌ በሚቀደው በኩል ሊገቡ የተዘጋጁ ብዙ ገመዶች ነበሩ። ወያኔን ከነግሳንግሱ ነው ድል ያደረግነው። አንዳንዶች በዓለም አቀፍ መድረጎች ይሟገቱለታል። ሌሎች በመረጃ ያገዙታል። አንዳንዶች በሳተላይት ይመሩታል። ሌሎች ደግሞ ከውስጡ ነው ይላላኩለታል። በእርዳታ ድርጅት ስም፣ በዓለም አቀፍ ተቋማት ስም፣ በሰብአዊ መብት ተሟጋጅነት ስም፣ በሚዲያ ስም አብረውት ከአሸባሪው ኃይል ጋር ብዙዎች ተሰልፎ ነበር። ኢትዮጵያ ግን ሁሉንም ድል ነስታ ታሪኳን አድሳለች። በሁሉም ግንባሮች በተሰጡ ስምሪት ይህችን ድንቅ አገር ኢትዮጵያን በሕይወት መሥዋዕትነት አክብራችኋታልና የኢትዮጵያ ሕዝብና መንግሥት ኮርተውባችኋል። ጓንት ሆኖ ያገለገሉን የሽብር ቡድን ብቻ ሳይሆን ጓንቱን የጠለቁት የጠላቶቻችን እጆች ጭምር ቆርጣችሁ ጥላችኋል። የእናንተ ወላጆች፣ ወንድሞችና እህቶች፣ ወገኖችና ዘመዶች፣ ልጆችና የልጅ ልጆች በመሆናችን በታሪክ ጎዳናዎች ላይ በኩራት እንድንራመድ አድርጋችሁናል። ይህንን ጀግንነታችሁን፣ ይህንን አስደናቂ ጀብዷችሁን ለልጆቻችን በኩራት እንተርካለን። ድርሰትና ፊልም፣ ቅኔና ዜማ እናደርገዋለን።
የኢትዮጵያ ተራሮች ሸለቆችና ወንዞች የጀግኖችን ገድላይተው ተገርመዋል። መቼም እንደነርሱ በታሪክ የታደለ የለም። ጥንት አባቶቻችን ታሪክ ሲሰሩ ነበሩ። ዛሬም ልጆቻቸው እናንተ ታሪክ ሲሰሩ እነዚህ ተራሮችና ሸለቆች ሜዳዎችና ወንዞች አሉ። ባይነግሩንም እንደሚደነቁ እናምናለን። እነ ሞታ ይደፈሪ፣ እነ ውጊያ መሳው፣ እነ ምሽግ ደርማሽ፣ እነ ታንክ በጊሌ ማራኪ፣ እንደ ነብራድ ብተው፣ እንደ ዘንዱ ቆርጠው ጠልቀው የሚገቡ የሳት ግማዶች፣ የፍምትን ታጎች፣ የገሙራተም ዘግዛጊዎች፣ ክንደነበልባሎች፣ አቤት ስንቱን ጀግና ይህች ሀገር ወለደችው! አቤት ስንቶቹ ሞትን ራሱን አስደነገጡት! ለታሪክ በታሪክ ኖረን ታሪክ ሲሰራ አየን። እናንተ የኢትዮጵያ ጀግኖች፣ ኢትዮጵያ ታላቅ ሀገር ናት። ታላቅ የመከላከያ ተቋም ያስፈልጋታል። ይህ የመከላከያ ጠላትን የሚያሸንፍ ብቻ አይደለም፣ በጠላት የሚፈራ ገና ሳይዋጋ ውጊያን የሚገታ ኢትዮጵያን ለመንካት ያሰቡ ሁሉ ቀና ብለው ለማየት ፈርተው ታሳባቸውን እርግፍ አድርገው እንዲተውት የሚያደርግ ተቋም። እንዲህ ያለውን ተቋም መገንባት ገና ይቀርናል። ጀምረናል፣ ግን አላገባደንም። በተለያዩ የትምህርት ደረጃዎች የሚገኙ ወጣቶቻችን ወደዚህ ተቋም መግባት አለባቸው። ተመራማሪዎችና የፈጠራ ሰዎች ያስፈልጉናል። መምህራንና ሳይንቲስቶች ያስፈልጉናል። ስፖርተኞችና የሕክምና ባለሙያዎችም ያስፈልጉናል። ፈላስፎችና የኪነ ጥበብ ባለሙያዎችም እንዲሁ ያስፈልጉናል። የመረጃና የቴክኖሎጂ ባለሙያዎችም ያስፈልጉናል። ይህ የመከላከያ ኃይላችን ኢትዮጵያዊ፣ ዘመናዊ፣ ሁለንተናዊ ዲሲፕሊን ያለው ሆኖ መገንባት አለበት። ኢትዮጵያዊ ስንል ሁሉም የኢትዮጵያ ልጆች የሚሳተፉበት በኢትዮጵያ ወኔና እሴት ላይ የተገነባ ማለታችን ነው። ዘመናዊ ስንል በስልጠናው በትጥቁና በአደረጃጀት ዘመኑ የደረሰበትን ደረጃ ያዘ፣ እንዲያውም ከነገ የቀደመ ማለታችን ነው። ሁለንተናዊ ስንል በሁሉም አይነት ኃይሎች፣ በሁሉም አይነት እውቀቶች፣ በሁሉም አይነት እዞች፣ በሁሉም አይነት ታክቲኮችና ቴክኒኮች የተሟላ ማለታችን ነው። ከምንም በላይ መልካም ዲሲፕሊን ያለው ሰራዊት ያስፈልገናል። አንድን ሰራዊት ሰራዊት የሚያሰኘው ዲሲፕሊንና መርህ ሆኖ፣ ዲሲፕሊን የማይመራው የወታደሮች ስብስብ ሰራዊት ሊባል አይችልም። ለሰራዊት ዲሲፕሊንና መርህ የጥንካሬው ምንጭ፣ የማሸነፉ ምክንያት፣ የአንድነቱ ገመድ የነፍሱ ማረፊያዎች ናቸው። ያለ ዲሲፕሊን የወታደር ብዛት፣ የቴክኖሎጂ አቅም፣ የስትራቴጂ ረቂቅነት ልዩነት አያመጣም። ከእንግዲህ እነዚህ አራት ምሰሶዎች ላይ የቆመ ሰራዊት ከገነባን ያለ ጥርጥር ኢትዮጵያ አትደፈርም። በክፉ የማያትም ደጋግሞ ይጸጸታል። ይህ እንዲሳካ የሁሉም ኢትዮጵያዊ ትግል ያስፈልጋል። በተለይም ደግሞ እዚህ ያላችሁ መኮንኖች ትልቅ ኃላፊነት አለባችሁ። በተለይም ደግሞ የዛሬ ተሸላሚ መኮንኖች ትልቅ ኃላፊነት አለባችሁ። የተሰጣችሁ ማዕረግና የተሸከማችሁት ሜዳሊያ በመጀመሪያ ደረጃ በጦር ሜዳ ውሏችሁ የፈጸማችሁት ጀብዱ ታሳቢ ያደረገ ነው። ለኢትዮጵያ ብሎ መዋደቅ፣ ለሕዝብ ብሎ ዋጋ ለመክፈል መቁረጥ ጀግና ከሚል የክብር ስም ባለፈ ጀብዷችሁ በማዕረግና በሜዳሊያ መደገፉ ለእናንተ እንደ እውቅና ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል። የሽልማቱ ሁለተኛ ምክንያት ቀብድ ነው። የእናንተ ጀግንነት በአንድ ጦር ሜዳ ላይ ብቻ ካከተመ ለእናንተም ለኢትዮጵያም ኪሳራ ይሆናል። ጀግንነታችሁ ተቋማዊ ቅርጽ እንዲይዝ ትጋታችሁ ከግለሰባዊ እሴትነት አልፎ የሰራዊቱንም እሴት እንዲሆን ከዛሬ ጀምሮ በርትታችሁ መስራት አለባችሁ። በመሪነት ችሎታችሁ ተቋም እንድትገነቡበት የሥራችሁ ፍሬ እንዲበዛ እናንተን የመሰሉ በመቶና በሺዎች የሚቆጠሩ ጀግኖችን እንድታፈሩበት በማሰብ የተበረከተ ሽልማትና ማዕረግ ነው። ከእናንተ በኋላ የሚመጡ ጀግኖች የእናንተን ፈለግ ሲከተሉ ያኔ ጀግንነት በትውልድ ጅረት ላይ ኩልል ብሎ መፍሰሱን ይቀጥላል። በዚህ መልኩ የነጻነት ቀለም የሆነችው ኢትዮጵያ፣ የክንደ ብርቶች እናት የተባለችው አገራችን በልጆቿ ትንፋሽ ሰንደቋ እየተውለበለበ ለዘላለም ይኖራል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታህሳስ 30 ቀን 2014 ዓ.ም። ተመልካቾቻችን መግቢያችን ላይ ቀደም ብለን እንደጠቀስነው በዛሬው ዕለት እንግዲህ ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ የመጀመሪያ የሆነውን የፊልድ ማርሻል ወታደራዊ ማዕረግ ለጀነራል ብርሃኑ ጁላ ሰጥተዋል። እንዲሁም ለሌሎችም የተለያዩ ማዕረጎችን ሰጥተዋል። ይህንን በማስመልከት ደግሞ ባልደረባችን አስማማው አየነው በቀጥታ መስመር ላይ ተገኝቶ ተጨማሪ መረጃ ሊያደርሰን ነው። እንደምን ውለሃል አስማማው? እስቲ ምንድን ነው በዛሬው ዕለት እየተከናወነ ያለውን መርሃ ግብራ እስቲ በቀጥታ ብታስቃኘን።
አመሰግናለሁ። እንግዲህ ኢትዮጵያ በቅርቡ አጋጥማት የነበረው የሉና አደጋ ይታወቃል። በህን የሉና አደጋ በሀገር ውስጥና ከውጭ ያሉ ኃይሎች በጋራ ሆነው በኢትዮጵያ አንድነት ላይ በኢትዮጵያ በበርካታ ግዛት ውስጥ ያለ ሀገራዊ አንድነት ላይ ተደቅኖ የነበረው የሉና አደጋ በመከተ በኩል በርካታ ኢትዮጵያውያን ጀግኖች መዋደቃቸው ይታወቃል። በዚህ ውስጥ ደግሞ ትልቁን ድርሻ የሚወስደው የኢፍድሪ መከላከያ ሰራዊት ነው። የኢፍድሪ መከላከያ ሰራዊት በበርካታ ቦታዎች ላይ ኢትዮጵያ የነበረው አጋጥሟት የነበረው የሉና አደጋ በመቀልበስ በኩል የአገር ጠባቂነቱን የተሰጠውን ኃላፊነትና ግዳጅ በብቃት መወጣቱ የሚታወስ ነው። በዚህ ውስጥ ደግሞ እንግዲህ የሰራዊቱን በማዋጋት በተለያየ መልኩ ከፍተኛ አስተዋጽኦ ያበረከቱ ከፍተኛ ወታደራዊ አዛዦች እንዳሉ ይታወቃል። እንግዲህ ዛሬም በተካሄደው ስነ ስርዓት ላይ ለነዚህ ከፍተኛ የአገሪቱ ወታደራዊ አዛዦች የወታደራዊ ሹመት የመስጠት ስነ ስርዓት ነው የተከናወነው። በዚህ በጠቅላይ ሚኒስትር ጽህፈት ቤት ማለት ነው። በዛሬው ስነ ስርዓት ልዩ የሚያደርገው ወይም በተሰጠው በዋናነት የሽልማት ላይ በተሰጠው ውስጥ ልዩ የሚያደርገው ደግሞ ኢትዮጵያ በታሪኳ የመጀመሪያ የሆነውን የፊልድ ማርሻል ወታደራዊ ሹመትን የሰጠችበት ስነ ስርዓትም ተከናውኗል። እነዚህ ወታደራዊ አዛዦች በዛሬው ዕለት የተሰጣቸው አጠቃላይ ከሌተና ጄኔራልነት ወደ ሙሉ ጄኔራልነት ያደጉት 4 ሲሆኑ ከዛ ባለፈ ደግሞ 14 ሜጀር ጄኔራሎች ደግሞ ወደ ሌተና ጄኔራልነት አድገዋል ማለት ነው። ከ24 የሚሆኑ ደግሞ ከብርጋዴር ጄኔራልነት ወደ ሜጀር ጄኔራልነት፣ 56 የሚሆኑ ደግሞ ከኮሎኔልነት ወደ ብርጋዴር ጄኔራልነት አድገዋል ዛሬ ፕሬዚዳንት ሳህለወርቅ በሰጧቸው የወታደራዊ ሹመት ማለት ነው። በዚህ ቅድም በገለጽኩት መሰረት ደግሞ በዋናነት ለእነዚህ ጄኔራሎች ለዚህ ወታደራዊ ሹመት መሰጠት ትልቁ የነበረው የቀረበው ሁኔታ ደግሞ በዚህ በተካሄደው የህልውና ዘመቻ ወቅት በማዋጋት ድል እንዲገኝ በማድረግ በኩል የተጫወቱት ከፍተኛ የጀግነትና ጀብድ እንደሆነ በዚህ ወቅት ተገልጿል ማለት ነው። ሌላው እንግዲህ ቅድም እንደገለጽኩት በኢትዮጵያ ታሪክ የመጀመሪያ የሆነውን የፊልድ ማርሻል ማዕረግን ፕሬዚዳንት ሳህለወርቅ ዘውዴ ዛሬ ሰጥተዋል። የዚህ ፊልድ ማርሻል ማዕረግ በኢትዮጵያ የወታደራዊ ሹመት የመጨረሻ የሚባለው የፊልድ ማርሻል ማዕረግ በኢትዮጵያ የወታደራዊ ሹመት ውስጥ ተቀምጦ የነበረ ቢሆንም እስካሁን ድረስ በኢትዮጵያ ተሰጥቶ አያውቅም። አሁን ይህን የፊልድ ማርሻል ማዕረግ ለመሰጠት አስፈላጊ የሆነበት ምክንያት የሚለውን ሀሳብ ቀርቧል ማለት ነው። በተለይም የሀገራት ተሞክሮ ቀርቧል። በይህንን ተሞክሮ ያቀረቡት ዛሬ ከሌተናል ጄኔራልነት ወደ ሙሉ ጄኔራልነት ያደጉት ባጫ ደበሌ ናቸው። እንግዲህ በዚህ ወደ ሙሉ ጄኔራልነት ካደጉት ውስጥ ደግሞ ሌተናል ጄኔራል የነበሩት አበባው ታደሰም ወደ ሙሉ ጄኔራልነት ማደጋቸውን በዚሁ አጋጣሚ ለመጥቀስ ነው። እንግዲህ ጄኔራል ባጫ ደበሌ በቀረቡት ሀሳብ ላይ የሌሎች ሀገራት ተሞክሮ አቅርበዋል። በፊልድ ማርሻልነት የተለያዩ ሀገራት በተለያዩ ምክንያቶች በተለይም አስደናቂ ጀብድ የፈጸሙ ወይም ወታደራዊ ከፍተኛ የሚባል የላቀ ወታደራዊ አመራር የሰጡ በተለያየ መልኩ በሚሉት ሀገራት በሚሰጧቸው ተሞክሮች እንዳሉ አነስተዋል። ከዚህ በነሻነት አንጻር በኢትዮጵያ የነበራት የህልውና አደጋ አጋጥሟት የነበሩ ፈተናዎች ኢትዮጵያ ያጋጠማት ፈተና አገር ውስጥ ያለ ኃይል ከውጭ ኃይሎች ጋር ሆኖ የደቀነው መሆኑ እና በብዙ መልኩ ከባድም እንደነበረ አንስቷል። ይህን መነሻ በማድረግም ይህንን ሁኔታ እንዲቀለበስ ከፍተኛ የሚባል ወታደራዊ አመራር በመስጠት ከፍተኛ የላቀ የግዳጅ አፈጻጸም ላሳዩት ለጄኔራል ብርሃኑ ጁላ ለኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም የፊልድ ማርሻል ማዕረግ እንዲሰጥ መወሰኑን ገልጸዋል። እንግዲህ ይህንንም የፊልድ ማርሻል ማዕረግም ፕሬዚዳንት ሳህለወርቅ ዘውዴ ለፊልድ ማርሻል ብርሃኑ አልብሰዋል ማለት ነው። ይህ በኢትዮጵያ ታሪክ የመጀመሪያው የሚባል ነው። ከዚህ ፊልድ ማርሻል መሆናቸውን ተከትሎ እንግዲህ የተለያዩ ለእርሳቸው የሚቀርቡላቸው በዚህ በማዕረጉ መሰረት የሚሰጣቸውን ስጦታዎች ይኖራሉ። ወደፊትም ሲቀጥሉም በወታደራዊ ሕይወት ውስጥ የሚያሳልፏቸው ሁኔታዎች የሚመለከቱ በመመሪያው ውስጥ መሰረት የሚከናወናል ይሆናል። እንግዲህ በአጠቃላይ ዛሬ የተካሄደው ስነ ስርዓት በኢፌዴሪ መከላከያ ሰራዊት በተለያየ መልኩ ላሳየው የግዳጅ ብቃት ያለው አፈጻጸም መነሻ የሆነና ያን ሰራዊቱን በማዋጋት በውጊያ ሂደት ውስጥ እንዲሁም በተለያዩ ወታደራዊ ጥበቦችን በመጠቀም ይህ የኢትዮጵያ አጋጥሟት የነበረው የህልውና አደጋ እንዲቀለበስ ከፍተኛ አስተዋጽኦ ላበረከቱ ከፍተኛ ወታደራዊ አዛዦች የተሰጠ ሹመት ነው ወይም የሹመት የማልበስ ስነስርዓት ነበር ማለት እንችላለን። በዚህ ስነስርዓት ላይ ፕሬዚዳንት ሳህለወርቅ ያስመልክት አስተላልፈዋል። እንግዲህ ይህ ኢትዮጵያ አጋጥሟት የህልውና አደጋ በመቀልበስ በኩል የሰራዊቱ አባላት ያበረከቱ አስተዋጽኦ እውቅና የሰጠ ነው የሚል ሀሳብ አንስተዋል። ከዛም ባለፈም የሰራዊቱ ከፍተኛ የጦር አመራሮች ደግሞ ኢትዮጵያ በቅርቡ እንኳን ከሳምንታት በፊት አጋጥሟት የነበረውን የህልውና ስጋት በወታደራዊ ጥበብ የመቀልበስ ውጤት ወይም ያሳዩት ጀግነት ውጤት ነው የሚል ሀሳቦችንም አንጸባርቀዋል። በቀጣይም ትኩረት ሰጥቶ ሊሰራባቸው ይገባል የሚሉ ሀሳቦችንም አንጸባርቀዋል። አይዳም
አመሰግናለሁኝ አስማማው መልካም ጊዜ ሆነልህ ተመልካቾቻችን እንግዲህ ከዚህ ጉዳይ ጋር በተያያዘ በድጋሚ የምንመለስበት ይሆናል ቆይታችሁን ከኛ ጋር አድርጉ ተመልካቾቻችን በድጋሚ የእለቱን ዋና ዋና ዜናዎች እናስተዋውሳችሁ ፕሬዝዳንት ሳለወርቅ ዘውዴ በኢትዮጵያ የመጀመሪያ የሆነውን የፊልድ ማርሻል ወታደራዊ ማዕረግ ለጀነራል ብርሃኑ ጁላ ሰጡ በዛሬው ዕለት ፕሬዝዳንቷ ሀገሪቱ አጋጥሟት በነበረው የህልውና አደጋ በአራቱም የጀነራል ማዕረጎች ውጊያዎችን በመምራት ድልና ጀብድ ላስመዘገቡ ከፍተኛ የሰራዊት አመራሮች የጀነራልነት ማዕረግ ሰጥተዋል ለኢትዮጵያ ብሎ መዋደቅ ለህዝብ ብሎ ዋጋ ለመክፈል መቅረጥ ጀግና ከሚል የክብር ስም ባለፈ ጀብዳችሁ በማረግና በሜዳሊያ መደገፍ ለእናንተ እንደ ዕውቅና ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል ሲሉ ጠቅላይ ሚኒስትር አብይ አህመድ ለሀገር መከላከያ ሰራዊት በተደረገው የማረግ አሰጣጥ ላይ ተናገሩ ወደ እናት ሀገሩ የመጣው ዲያስፖራ ራሱን በስነ ልቦና በማዘጋጀት የኢትዮጵያ ህዝብ ያለበትን ወቅታዊ ሁኔታ ሊቀይሩ የሚችሉ ተግባራት ላይ ሊያተኩር እንደሚገባ ተገለጸ ወደ እናት ሀገሩ የመጣው ዲያስፖራው ራሱን በስነ ልቦና በማዘጋጀት የኢትዮጵያ ህዝብ ያለበትን ወቅታዊ ሁኔታ ሊቀይሩ የሚችሉ ተግባራት ላይ ሊያተኩር እንደሚገባ ተገለጸ። ሪፖርተራችን ኮሰን ብራኑ ከአንድ ዘማች ዲያስፖራ ጋር ቆይታ አድርጓል። 21 አመታትን በአሜሪካ የኖሩት መቶ አለቃ አምሳሉ ኃይሌ ለታላቁ ህዳሴ ግድብ ግንባታና ለተፈናቀሉ ዜጎች የሚውል ከዲያስፖራው ማህበረሰብ የተሰበሰበ ድጋፍ ይዘው ነበር ወደ ሀገራቸው ከወራት በፊት የመጡት የቀድሞ የመከላከያ ሰራዊት አባልና ከስርዓት ለውጥ ጋር ተያይዞ ለእስር እንግልትና ስደት ተዳርገው ከሀገር እንደወጡ የሚናገሩት መቶ አለቃ አምሳሉ ይኖሩ ከነበሩበት አሜሪካ ወደ ሀገራቸው ሲመጡ ከዲያስፖራው ማህበረሰብ ከተሰጣቸው ኃላፊነት ጎን ለኢትዮጵያ የገቡት ዘላለማዊ ቃል ኪዳን ነበርና ልቦናቸው ኢትዮጵያን ብለው የሚዋደቁ ጀግኖች ከሚውሉበት ጦር ግንባር አማተረ። ግንባር የዘመትኩት ውጪ ሆኜ አንድም ቁጭት ውስጥ የከተተኝ የአሜሪካ መንግስት ጠላትን ከወደቀበት አንስቶ ወደ 4 ኪሎ መልሶ የችግር ቀንበር ለማሸከም ሲያደርግ የነበረውን ሁኔታ መቼም ዓለም ታዝቦታል። ላ የኔ አንድ ሰው መምጣት ነገሮችን ይለውጣል ብዬ አይደለም ግን ለአምሮዬ ሰላም ለማግኘት ነው። ቃል ክዳን ደሞ አለና ወታደር አንዴ ነው ቃል ክዳን የሚገባው ለሰንደቅ ዓላማው ለሀገሩ አንድነት ለሉዓላዊ ክብሩ ቃል የሚገባው አንዴ ነውና እጄ እዛ ካሉት ሚሊዮኖች ጋር እስኪ ዋጋው ልክፈል ብዬ ተነስቼ መጣሁ። ኢትዮጵያን የተረከብናትና የምናስቀጥላት በመስዋዕትነት ነው የሚሉት መቶ አለቃ አምሳሉ በግንባር ቆይታቸው ዛሬም ኢትዮጵያን ካለ ትውልድ ዘንድ ያዩት ታዲያ ተስፋን የሚጭር እንደሆነ ይጠቁማሉ። ብዙ ግንባሮች ላይ ሄደናል። ግንባሮችን ከማየትም ባሻገር ዛሬ በሰራዊቱ ላይ ብቻ ኃላፊነትን ጥለህ የምትተው ሳይሆን የቀድሞ ሰራዊትም የነበራቸውን ስሜት ትናንት ተበትነናል ትናንት ተረስተናል ሳይሉ
ዛሬም ለኢትዮጵያዊነታቸው ለኢትዮጵያ ሀገራቸው ያላቸውን ኮሚትመንት ያላቸውን ወኔ አይተናል። አነቃቅተን ምክር ሰጠን አብረን አሳልፈናል። ከዛ ውጪ እንግዲህ በዚያ ግንባሩ ስናይ ሁሉም በየፊናው ለሀገሩ እየሰራ ያለውን ታላቅ ተጋድሎ አይተን ታዝበን የበኩላችንን አስተዋጽኦ አድርገን በዛ በኩል የመጀመሪያውን ምዕራፍ ጨርሰን እንጠቃለን ተመልሰናል። ከውስጥም ከውጪም ያሉት የኢትዮጵያ ልጆች ዛሬም ተጠራርተው ደግሞ የመጣብንን አደጋ ለመታደግ አንድ ላይ ሆነው ሀገርን ለመታደግ ደግሞ እየተደረገ ያለው ርብርቦች ሲታይ ደግሞ ተስፋን ተሰንቃል። በግንባር ቆይታ ብዙ ድሎችንና ሀዘኖችን ከህዝብ ጋር በተጨባጭ እንደተጋሩ የሚናገሩት መቶ አለቃ አምሳሉ የተሻለች ኢትዮጵያን ለመገንባትም ሁሉም ኃላፊነት እንዳለበት ይገልጻሉ። ይሄንን ሁሉ ስትዞር እንግዲህ የምታያቸው ብዙ ነገሮች አሉ። የተፈናቀለውን ህዝብ ለማቋቋም፣ የወደመውን ንብረት ለመመለስ፣ የፈረሱ ተቋማቶችን ቦታ ለማስያዝ፣ የወደመውን ትምህርት ቤት፣ ሆስፒታል፣ ጤና ጣቢያ መልሶ ወደ ቦታው ለመመለስ ምን ያህል በህዝብና በሀገር ላይ የተጣለውን ኃላፊነት አይቻለሁ። በአይኔ የስሚ ሳይሆን በቦታው ላይ ተገኝቼ አይቻለሁ። እንደገና ህይወት መቀጠል አለባትና ወደ ህይወት ለመመለስ አገራችንን ለማዳን ከኛ ውጪ ማንም የለንም። ስለዚህ ውጪ ያሉት ዜጎች ውስጥም ያሉት ዜጎች ቢሆኑ ዛሬ ዘርፈ ብዙ ኃላፊነት አለበት። ከዚህ አንጻር ዛሬም እንደ ትላንቱ ሀገሩን ለመደገፍ ወደ ኢትዮጵያ የመጣው ዲያስፖራው የሀገር ልጅ ራሱን በስነ ልቦና አዘጋጅቶ ህይወት እንዲቀጥል ኃላፊነቱን ሊወጣ እንደሚገባ ያሳስባሉ። ሀገር ካለችበት ሁኔታ አኳያ የመጣው ዲያስፖራ ወገኑ ያለበትን ሀገሪቱ ያለችበትን ሁኔታ ተረድቶ እንዳው ወርዶ ችግሩን በደንብ ተረድቶ መገንዘብ፣ ማገዝ፣ መርዳት በሚቻልበት ህይወት በማዳን ጉዳይ ላይ አእምሮውን አስተካክሎ መምጣቱ በጣም አስፈላጊ ስለሆነ የስነ ልቦና ዝግጅት ባዩትም ነገር እንዳይረበሹ፣ ባዩት ነገር እንዳይደናገጡ፣ ሲመጡም ደግሞ በጎ ስራዎችን በመስራት ራስን ዝቅ አድርጎ ወርዶ የህብረተሰቡን ችግር ለመሳተፍ የዜጎቹን ህመም ሰቆቃ ለመረዳት ራስን አዘጋጅቶ መምጣት እንዳለበት ለማስገንዘብ እፈልጋለሁ። በቀጣይ ኢትዮጵያን የተሻለች ሀገር አድርጎ ለመገንባት በሚደረገው ርብርብ ከዲያስፖራውም ይሁን ከሀገር ውስጥ የሚሰበሰበውን ሀብት በተሻለ መንገድ በማቀናጀት ተጨባጭ ለውጦች እንዲታዩ ታዲያ ሁሉም በኃላፊነት መንፈስ ሊንቀሳቀስ እንደሚገባ መቶ አለቃ አምሳሉ ኃይሌ ይጠይቃሉ። አገር በተስፋ ጸዳል ፈክታ ከብራ ተልቃ ለልጆቿን መምጫ ቀን ስትናፍቅ አይቀርም። እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በያሉበት በመቅረብ የሀገር ቤት ቆይታው የሰመረ እንዲሆን በሆቴሎችና በመዝናኛ ቦታዎች በሚገኙ ፎሬክስ ኤቲኤም ማሽኖቻችን ገንዘቦን መመንዘር እንዲሁም ዓለም አቀፍ ካርዶን በሁሉም የባንካችን ኤቲኤም እና ፖስ ማሽኖቻችን ላይ መጠቀም ይችላሉ። ለሀገሮ ያለዎትን ፍቅር በተግባር ለመግለጽ ከውጭ ሀገር የሚልኩትን ገንዘብ በባንካችን የስዊፍት አድራሻ ሲቢኢ ቴታ ከ16 በላይ በሚሆኑ የገንዘብ አስተላላፊ ድርጅቶች በኩል እንዲሁም በትዊንስ የገንዘብ አስተላላፊ በኩል በቀጥታ ወደ ባንካችን ሂሳብና በወርልድ ሬሚት ወደ ሲቢኢ ብር ሂሳብ መላክ ይችላሉ። ባንካችን በረጅም ጊዜ የክፍያ ዘመን እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና እንዲሁም ለኢንቨስትመንት የሚውሉ የብድር አማራጮችን አዘጋጅቷል። በድጋሚ እንኳን ወደሚወዷት ሀገሮ በሰላም መጡ። መላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ማህበረሰቡን ከሸኔ የጥፋት ቡድን ለመታደግ እየተጉ ለሚገኙ የሀገር መከላከያ ሰራዊትና ልዩ ኃይል አባላት የአሶሳ ዩኒቨርሲቲና የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ የገና በዓልን ምክንያት በማድረግ የተለያዩ የአይነት ድጋፎች አበረከቱ። በሰራዊቱና በጥምር ኃይሉ ጥረት የአካባቢውም ሰላም ወደ ነበረበት መመለሱም ተገልጿል። ሪፖርተራችን ጀማል አህመድ ተጨማሪ ያለው። የአሶሳ ዩኒቨርሲቲና የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ የገና በዓልን ምክንያት በማድረግ በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ለሚገኙ የሀገር መከላከያ ሰራዊትና ለልዩ ኃይል አባላት የበዓል መዋያ የአይነት ድጋፎችን አበርክተዋል። የአሶሳ ዩኒቨርሲቲ ፕሬዚዳንት ዶክተር ከማል አብዱራሂም ለሰራዊቱ ድጋፉን ሲያበረክቱ እንደገለጹት ዩኒቨርሲቲው ለሰራዊቱ ከ10 ሚሊዮን ብር በላይ ድጋፍ ለማድረግ መወሰኑን ገልጸው አሁንም በዓሉን ምክንያት በማድረግ በተለያዩ አካባቢዎች ለሚገኙ አባላት ያ 1 ሚሊዮን ብር ግምት ያለው ድጋፍ ማበረከቱን ተናግረዋል። የገና በዓል ምክንያት በማድረግ ከልጆቻቸው ከቤተሰቦቻቸው ተለይቶ ላሉት ሀገር ወዳት ሰራዊት አካላት ድጋፍ ለማድረግ ነው። ለማይመጣ ነው ድጋፍ ወደ 300 ሺህ ብር የሚጠጋ ነው። በአጠቃላይ ግን እርስ ይደመር 1 ሚሊዮን ብር ድጋፍ ነው የሚሆነውና ይሄንን ድጋፍ ቀጣይነት ያለው ስለሆነ ስንደጋገፍ ያምርብናል፣ ሀገራችንን መታደግ እንችላለን። የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሪት መስከ ያብደላ ቢሮው ለሰራዊቱ የገና በዓልን ምክንያት በማድረግ የተለያዩ የአይነት ድጋፎችን ማበረከቱን ተናግረዋል። ህዝባችን በጸረ ሰላም ኃይል እንዳይጠቃ የመከላከል ስራ እየሰሩበትና እነዛን ጸረ ሰላም ኃይሎችን የመከቱ ስለሆነ በአካል እነሱ ጋር ተገኝቶ መደገፍና ማየት ምን ሁኔታ ላይ አሉ ማለት ደግሞ ከሁላችንም የሚጠበቅ ጉዳይ ከመሆኑ አንጻር እንደ መስሪያ ቤት የደረቀ ስንቅን አዘጋጅተን በጎችንም ይዘን መጣንበት ሁኔታዎች ስላሉ ይሄ ድጋፍ ነው ብለን አንወስድምኛ። አንደኛ ወደ 120 ሺህ የሚጠጋ ድጋፍ ነው ያደረግነው። ሹምቡራ ቆሎና ኩኪስ በሶም ያለበት እና በጎችንም ይዘን መጥተናል። ቀጣይ ላይም ይቀጥላል። በዚህ ጀመረ እንጂ አልጨረስንም። ሀገራችንና ክልላችን ነጻ እስከምትሆን ድረስ ድጋፋችን ይቀጥላል። በሀገር መከላከያ ሰራዊት የ22ኛ ክፍለ ጦር 6ኛ ሬጅመንት ምክትል አዛዥ በበኩላቸው መላው ህብረተሰብ ለሰራዊቱ ያደረገ ላለው ድጋፍ አመስግነው በአካባቢው የነበረውን የሸኔ ቡድን ለማጥፋት ሰራዊቱ ኃላፊነቱን እየተወጣ ነው ብለዋል። ጀመረ መስከን የሚገባው ሙሉ የኢትዮጵያን ህዝብ ነው። ምንድነው ይሄን መመስገን የፈለኩበት ዋና ምክንያት እነሱ በየቅጠጫው የሚያደርጉ ለተራውት ያደረጉት ነገር ቀላል ነገር አይደለም። ይሄ ደግሞ ለኛ ስንቅ ነው። ልክኛ እንደመጣ ነው። ይሄንን ዱሪያ በሸኔ ተከቦ ነበር ልዩ ኃይልም እኛ መጥተን እኛ በደረግነው ነገሮች እዛ ወደዚህ የሚፈጠር የሚከሰት ነገሮች የለም። ጥሩ ስራዎች እየተሰሩ ነው። መከላከያ ተራውታችን በመመጣው ነገር ለማመከት ሁሉ ዝግጁ ሆኖ ነው ያለው። በቤንሻንጉል ጉሙዝ ክልልና በምዕራብ ኦሮሚያ አዋሳኝ አካባቢዎች በህብረተሰቡ ላይ የሸኔ አባላት የሚያደርሱትን ጥቃት ለማስቆም ሰራዊቱ ከጥምር ኃይል አባላት ጋር እያደረገ ባለው ትግል አካባቢው ወደ ቀደመ ሰላሙ መመለሱንም ሻምበል ጥላሁን ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ቀሽማንዶ። ለወታደራዊ መከኖኖች ማዕረግ ያለበሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ ታሪክ የግዛት አንድነትን ለማስቀጠል ብዙ ጀብዶች መፈጸማቸውን ተናግረዋል። ሀገራችንን ከውድቀት ስለተከላከላችሁ ምስጋና ይገባችኋል ብለዋል። ሀገራችን ባለፉት ወራት በከፍተኛ ደረጃ ተፈትናለች። ህልውናዋ በከፍተኛ ደረጃ አደጋ ላይ ወድቆ ነበር። የእኛን ሁኔታ አስቸጋሪ በከፍተኛ ደግሞ ደረጃ አሳሳቢ የተወሳሰበ የሚያደርገው ሰላም በደፈረሰባቸው ሀገሮች እንደሚታየው አንድ ቡድን ተከፋው፣ ተበደልኩ፣ ተገለልኩ ብሎ ወዘተ ፖለቲካዊ መፍትሄ አጣሁ ብሎ መሳሪያ በማንሳት የሽምቅ ውጊያ የጀመረበት አይነት አይደለም። የእኛን ሁኔታ በጸባዩ በመጠኑ ልዩ የሚያደርገው ሽምቅ ተዋጊነት ጋር የሚወዳደር የማይሆነው አንደኛ በሁለት ሰራዊቶች መካከል የተካሄደ ነው። ሌላው ደግሞ ያ ወገን የተጠቀመበት አገር ለመፈራረስ የተጠቀመበት የተዋጋበት በራሱ የአስተዳደር ክልል ውስጥ ይገኝ የነበረው አብዛኛው የአገር መከላከያ ትጥቅና መሳሪያ በመሆኑ ነው። የህወሓት የሽብር ቡድን ሀገር ለማፍረስ ያደረገውን ጥረት በመቀልበስ ሁሉም ኢትዮጵያዊ በጋራ መሰለፉን የተናገሩት ፕሬዝዳንቷ ይህ በታሪክ የሚወሳ ትልቅ ገድል መሆኑንም ተናግረዋል። ይህ እንዲሆን ለዛሬቷ ቀን እንድንደርስ
ለህይወታቸው ሳይሳሱ ቤትና ልጆችን ሳይሉ ብርድ ዝናብ ፀሐይ ሐሩር ሳይበግራቸው ተለዋጭ ለላተ ነገራችንን ከከፍተኛ ችግር ላዳኗት ቀደም ሲል የማረግ ድገት ስንሰጥ ስለያንዳንዳቸው ጀብዱ ክብር ጠቅላይ ሚኒስትር ሲነግሩኝ ነበር። በዚህ ወቅት ብቃት ያለው አመራር ዋናው ጉዳይ በመሆኑ ይህንን የተሰጠውን ማረግ ዛሬ ተሰጠውን ማረግ በእውነቱ ልዩ ያደርጋል። የሰራዊቱና የእያንዳንዱ ወታደር ሀገርን ለመከላከል የነበረው ተሳትፎ የላቀ እንደነበረ የተናገሩት ፕሬዝዳንት ሳለወርቅ ዘውዴ በቀጣይም በርካታ ስራዎች እንደሚጠብቁ አስረድተዋል። ከዛን ወቅት ከነበሩ ስጋቶች ካንጃበቡ ከፍተኛ አደጋዎች ከነበረበት የገደል አፋፍ እንድንርቅ አድርጎናል። እያንዳንዳችሁ በነበራችሁበት የጦር ሜዳ የፈጸማችሁት ገድል ለዚህ አብቅቶናል። ይሁንና ከገደል አፋፍ መራቅ ገደሉን ገደል ከመሆን አቀይረውምና ወደዚያ ላለመመለስ ብዙ መሰራት ይኖርበታል። ብዙ ስራው ደግሞ በሰላም ጊዜ የሚሰራ ነው። አሁን አጣዳፊ የሚሆነው ጦርነትን ማስቆም በመላገራችን ብዙ ጉዳት ደርሷልና ብዙ ማቋቋም አለብን። የተጎዳውን የቆሰለውን ማዳን አለብን። የፈረሰውን መልሶ መገንባት የኛው ስራ ነው። ጉዳቶች ህሊና ጉዳቶች ወዘተ እነዚህ እንዲጠገኑ በየቦታው ማረግ አለ። በየቦታው ተበትኖ የሚገኙ ዜጎቻችንን ወደ ቦታቸው ወደ ቀያቸው መመለስ አለ። ይሄ ሁሉ እንግዲህ በጣም ቅድሚያ የሚያሻ ጉዳይ ነው። የባህር ዳር ከተማ በጎፍቃደኛ ወጣቶች የገና ባለን አስመልክቶ ለአማራ ልዩ ኃይል ፖሊስ አባላት መአዳጋሩ በስነ ስርዓቱ ላይ የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉና የአማራ ክልል ፖሊስ ኮሚሽን ጤና መምሪያ ኃላፊ ኮሎኔል ስዩም ተፈራ ተገኝቷል። የነው ዋጋቸው ተጨማሪ ያለው የባህር ዳር ከተማ በጎ ፈቃደኛ ወጣቶች የገና ባለን አስመልክቶ ለአማራ ልዩ ኃይል ፖሊስ አባላት መአዳጋርቷል። በስነ ስርዓቱ ላይ የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉና የአማራ ክልል ፖሊስ ኮሚሽን ጤና መምሪያ ኃላፊ ኮሎኔል ስዩም ተፈራ ተገኝቷል። መርሃ ግብሩን ያዘጋጁት የባህር ዳር ከተማ በጎ ፈቃደኛ ወጣቶች ሲሆኑ የወጣቶቹ አስተባባሪ ሻሼ አስካለ ማርያም ሀገርን ለማዳን ሲሉ ውድ ዋጋ የከፈሉ ለሚገኙ ጀግኖች በዓልን ደስ ብሏቸው እንዲያሳልፉ ማድረጋቸው ችን ለነሱ ማድረግ ከመይገባን እጅግ ጥቂቱ ነው ብላለች። እነሱ ሳይሰስቱ ህይወታቸውን ሰጠውናል። እኛ ደግሞ ግዚያችን ገንዘባችን ጉልበታችን ነው። እና እነሱ ሲደሰቱ ማየት እኛ አብረናቸው መጥተስንል የነበረው ደስታ ይታል። በጣም ነው የተደሰቱ በጣም ነው ያመሰገኑ። ሲያንስባቸው ነው በቃ ይሄ አረግን ብለን ምንለው ነገር አይደለም ከነሱ አንጻር። የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ የአማራ ልዩ ኃይል አባላት አሸባሪውን የህዋት ኃይል ከሌሎች የጸጥታ አካላት ጋር በመሆን ሀገርን ያዳኑበት ጀግንነታቸው በታሪክ ሁሌም የሚዘከርላቸው የሀገር ባለውለታዎች ናቸው ብለዋል። በዚህ የባህል ወቅትም ከልዩ ኃይል አባላት ጋር አብሮ ከማሳለፍ ባሻገር ህብረተሰቡ አስፈላጊውን ክብርና ድጋፍ ማድረጉን አጠናክሮ ሊቀጥል እንደሚገባም ተናግረዋል። ለዚህ ሰራዊት በባህል መዋል እንዲህ በቀላል በማቴሪያልና እንደዚህ አብሮ በመዋል ብቻ ውለታውን የምትመልስበት አካል አይደለም። ስለዚህ በማንኛውም ሰዓትና ቦታ ይሄ በዓል ብቻም ሳይሆን ታላቅ ክብር ልንሰጥ ይገባናል። በተለይ ህብረተሰቡ በዓሉን አብሮ ከመዋል በዘለለ በዚህ ለተጎዱ ወገኖች ለተሰዉ የሰራዊት አባላት ገንዘብ አዋጥተው የቤተሰቦቻቸውን መስዋዕትነት የከፈሉትን የሰራዊት አባላታችንን በመደገፍ በማቋቋምና ሁሌም ከጎናቸው የብቸኝነት ስሜት እንዳይሰማቸው አይዟችሁ ልንል ይገባል። የአማራ ክልል ፖሊስ ኮሚሽን ጤና መምሪያ ኃላፊ ኮሎኔል ስዩም ተፈራ በአሸባሪው የህዋት ቡድን ላይ በተመዘገበው ድል ማግስት የልዩ ኃይል ፖሊስ አባላት ከህብረተሰቡ ጋር በዓልን በዚህ መልኩ ማሳለፋቸው ለቀጣይ ግዳጅ የሞራል ስንቅ የሚሆን ነው ብለዋል። አብረን በዓሉን አብረን ማክበር አለብን ብለው ጊዜያቸውን ሰውተው ሀብታቸውን አጥፍተው ልጆቻቸውን ትተው ከእንደዚህ አይነት በዓል ሲውሉ ለሰራዊቱ የሚሰጠው ሞራል የስነ ልቦና ዝግጅነት ለካ እንዲህ አይነት ማህበረሰብ አለ ከቤት ከልጆቻችን ከሚስቶቻችን ከእናት አባቶቻችን ከአካባቢያችን ተለይተን
እዚህ እንደዚህ አድርጎ የዚህ አካባቢ ያለው ማህበረሰብ ሲያከብርልን ለሰራዊቱ የሚሰጠው የሞራል ስንቅ ከፍተኛ ነው። ለእንደዚህ አይነት ማህበረሰብ አሁንም ሌላ መስዋዕት አሁንም ሌላ መቁሰል ብንፈጽም ምንም አይነት ጸጸትና ስሜት የማያሳድርብን ወነትም የኢትዮጵያ ህዝብ ከጎናችን ያለ መሆኑን በጠላት ላይ ከፍተኛ ድል የሚያስፈጽም አቅም እንደሚፈጠር ነው እናስበው። የልዩ ኃይል ፖሊስ አባላት በበኩላቸው ህብረተሰቡ ለሚያሳየው ደጀንነት አመስግነዋል። ለጀምራ እስተጋሸና ባለነው ዘቤጥኑ ያንዱ ስቃይወተን ከዝቦታ ላይ ያለው ወጣቱ እንደዚህ ሲያደርግልን በጣም ከምንም በላይ በቃ እንኳን ይቆስልኩ የሚያንስ ካንድ ሙሉ ግዜ ቆስያለሁ ምንም ትዝም አላለኝ። በጣም ደግሜ ብቆስል ለዝብ ደስ ነው የሚለኝ። ለቀጣይም ለሚመጣው ጉዳይ ዝግጁ ነን ሆነን ያለ ነው። የባህል ከእናንተ ጎናለን ብሎ የኔ ምሳ ግብዣ ፕሮግራም በማድረጋቸው በጣም ከመጠን በላይ ደስተኛ ነኝ። አሸባሪውን የህዋት ኃይል እስከ መጨረሻው ለመቅበር የህብረተሰቡና የጸጥታ ኃይሉ ቅንጅት ተጠናክሮ ሊቀጥል እንደሚገባም ተገልጿል። ለኢቲቪ የህነው ዋጋቸው ከባህር ዳር። ሀገራቸውን ዳግም በመስዋዕትነት ለማስከበር ቁርጠኛ መሆናቸውን በፈለገ ህይወት ሪፈራል ሆስፒታል ህክምና ላይ የሚገኙ የሰራዊት አባላት ተናገሩ። በፈለገ ህይወት ሪፈራል ሆስፒታል ሰራተኞች የተመሰረተው ፈውስ የበጎ አድራጎት ማህበር የገና በዓልን ከሰራዊቱ አባላት ጋር አክብሯል። ራይል ፍሬው ዝግጅቱን ተከታትላለች። ሀገር በአሸባሪው ህዋት ወረራ በተፈጸመባት ጊዜ ከየቀያቸው በተለያየ የሰራዊት አደረጃጀት በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖ እና በሚኒሻ ሰራዊት በመታቀፍ እምቢ ለሀገሬ በማለት ለሉዓላዊነቷና ለሀገር ክብር የዘመቱ የሰራዊት አባላት በተለያዩ አውደ ውጊያዎች የጀግንነት ተግባራትን ፈጽመዋል። በዚህ የድል ጊዜ ደግሞ ይህ የገና በዓል እየተከበረ ይገኛል። ለዚህ የገና በዓል መከበር አካላዊ መስዋዕትነት በተለያዩ ግንባሮች የከፈሉ የሰራዊት አባላት እዚህ ፈለገ ህይወት ሪፈራል ሆስፒታል የህክምና አገልግሎት እያገኙ ይገኛሉ። የፈለገ ህይወት ሪፈራል ሆስፒታል ሰራተኞች ደግሞ ፈውስ በተባለ የበጎ አድራጎት ማህበር ገናን በዓል ከሰራዊት አባላት ጋር እያሳለፉ ነው። በመድረኩ የእንኳን አደረሳችሁ መልእክት ያስተላለፉት የሆስፒታሉ ዋና ስራ አስኪያጅ አቶ አቢ ፍሳ ሆስፒታሉ ለሀገር ህልውናና ለዜጎች ደህንነት ዋጋ የከፈሉ የሰራዊት አባላትን በማገልገሉ ክብር እንደሚሰማቸው ገልጸዋል። ሀገራችን ክልላችን እንዳይፈርስ ከፍተኛውን መስዋዕትነት በመክፈል የህይወት መስዋዕትነት የአካል መስዋዕትነት በመክፈል ሀገራችን ዛሬ ላይ ሁላችንም ተረጋግተን ሰላማችንን አግኝተን በዚህ ደረጃ እንድናከብረው መንስኤ ሆኖናል ማለት ነው። ስለዚህ ይህንን ለዚህ ቀን ያበቃችሁና ጀግኖቻችን ትልቁን ድርሻ የምትወስዱት የሀገር መከላከያ ሰራዊታችን የሚሊሻ ኃይልና እንዲሁም የጸጥታ ኃይሎቻችን ስለሆናችሁ ለእናንተ ክብር ይገባችኋል ብዬ አስባለሁ። በሆስፒታሉ የቀዶ ጥገና ሐኪምና የፈውስ በጎ አድራጎት ማህበር ሊቀመንበር ዶክተር መልካሙ ባዬ ማህበሩ ከረጅ ድርጅቶች ጋር በመተባበር በርካታ ተግባራትን እያከናወነ ስለመሆኑ ተናግረዋል። የጸጥታ አካላትን ብቻ ሳይሆን ተፈናቅለውም በተለያየ ቦታ የሚገኙ ወገኖቻችን በተለያየ ሁኔታ እየረዳን ነው፣ ከእነሱ በምናገኘው ድጋፍ ማለት ነው። በተለያዩ ግንባሮች ለሀገር ዋጋ ለመክፈል የወጡ ጀግኖች ሕክምና ላይ በተለያየ ጉዳት ሕክምና ላይ የሚገኙበት ማገገሚያ ጣቢያ ነው የምንገኘው። በዚህ የገና በዓል እጅግ በድምቀት እየተከበረ ነው። ነርስም ሆነ ዶክተርም ባለው አያውቅም። ከበጎ አድራጎት አንስቶ ለቁስለኛ ወይም ደግሞ ለታማሚው አልጋ ላይ ተኝቶ ቁራኛ ይሆናል፣ የሚንቀሳቀስ አለ። ያንንም ሁሉንም ችለው ቀንም ለሊትም ከቁስለኛው ጋር ሳይለዩ እስካሁን ድረስ እዚህ ቦታ ላይ ደርሰናል። ከጠበቅነው በላይ ነው። በዓሉ በጣም ደስ ይላል። አሁን እዚህ አብዛኛውን ሰው ስለ ቤተሰብ ምናምን አያስብ። አሁን ለምሳሌ ስለ ቤተሰብ አላሰብኩም ዛሬ ለጨራሹ ነው። ምክንያቱም ከጠበቅኩት በላይ ነው ያገኘሁት እና ደስ ይላል። ብንመታም ብንቆስልም ብንሰዋም ለሀገር እስከሆነ ድረስ እነሱም ደግሞ የሀገርም የዜግነትም ግዴታቸው ስለሆነ ከእነሱ ጋር አብረን ያው ከኛው ጋር ደፋ ቀና እያሉ ነው። እስካሁን ድረስ ልጆቻችን ቤታችን አላሉም፣ እዚሁ የእኛኑ ቁስል ሲያጥቡ ነው የቆዩት ማለት ነው። እና በጣም ደስ የሚል በዓል ነው የነበረው ማለት ይቻላል። የማህበሩ አባል ነርስ አለም ፀሐይ መስፍን ፈውስ የበጎ አድራጎት ማህበር በሆስፒታሉ ለህክምና መጥተው ችግሮች የሚያጋጥሟቸውን ህመማን ለመርዳት የተቋቋመ መሆኑን ገልጸው ከዚህም ባለፈ በክልሉ ለወደሙ የጤና ተቋማት መልሶ ግንባታም እየተሳተፈ መሆኑን ገልጸዋል። ፈውስ በጎ አድራጎት ማህበር ከተቋቋመለት አላማ አንጻር ዛሬ ይሄ አንዱ ስራው ነው። ሌሎች ስራዎችንም ስንሰራ ኑረናልኝ። የተጎዱ ሆስፒታሎችን ድጋፍ እያደረግን ነው። ለምሳሌ ደብረ ታቦርና ንፋስ መውጫ ሆስፒታል ነን። አሁንም እንቀጥላለን።
ጠቅላይ ሚኒስትር አብይ አህመድ ለሀገር መከላከያ ሰራዊት የተደረገውን የማረግ አሰጣጥና የሜዳሊያ ሽልማት አስመልክተው ባስተላለፉት መልእክት ለኢትዮጵያ ብሎ መዋደቅ ለህዝብ ብሎ ዋጋ ለመክፈል መቁረጥ ጀግና ከሚል የክብር ስም ባለፈ ጀብዶችን ጀብዳችሁን በማረግና በሜዳሊያ መደገፍ ለእናንተ እንደ ዕውቅና ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል ብለዋል። በኢትዮጵያ ቀደምት የመረጃ ምንጭ በሀገር ውስጥ ቋንቋዎች በሁሉም አማራጮች የሚያደምጡት በማህበራዊ ሚዲያም ያገኙናል። በሁሉም ቦታ ከእናንተ ጋር የኢትዮጵያ ሬዲዮ ካፍን ከመሰረቱ አራት ሀገሮች የመጀመሪያው የአፍሪካ ዋንጫ ካካሄዱት ሶስት ሀገሮች አንዷ ነች ኢትዮጵያ፣ ግብጽና ሱዳን ጋር። ይህን ታሪክ ያላት ሀገር ከዚህ መድረክ ርቃ 31 ዓመት ቆየ። 31 ዓመቱ ደግሞ እየቆጠረ ሄዶ ይህ ጀኔሬሽን እነዚህ እዚህ የሚታያቸው አንበሶች በ8ኛው ዓመት ማርከው እድለኛ ጫዋች ነኝ። ያው ሁለተኛ ሳልፍ ያው ሶስት ጫዋች ነኝ ያለው አንዱ እኔ ነኝ ጌታ ነኝ ሽመልስና እኔ ነኝ። ባለፈው ትንሽ ራቅ ብለን ነበር የገባነው ከ31 አመት በኋላ ነው እና ተሳትፏችንም በጣም ሩቅ ጊዜ ስለሆነ ልምዱንም ለማግኘት ነበር። ይዛኔ አዲስ ነበር ለዛው ድር ማለት ነው። አሁን ምን አቀው ልጆች አለን ያለን ልምድ እና ካፍላቸዋለን። ይሄኛው ቡድን አሪፍ ቡድን ነው የተሻለ ነገር እንሰራለን ብዬ አስባለሁ። ትልቅ ቡድናቸው ግን እኛም ትልቅ ለመሆን ነው የምንጫወተው። እንግዲህ ያው ኳስ የሚፈቅደው ነገር እንዳለ ታረጋዋለህ። በውድድሩ ሰርፕራይዚንግ ቲም ለነሆን እንደምንችል ኤክስፔክት አደርጋለሁ። ጥሩ ነገር እንደሚኖር ተስፋ አደርጋለሁ። ጠቅላይ ሚኒስትር አብይ አህመድ ለሀገር መከላከያ ሰራዊት የተደረገውን የማረግ አሰጣጥና የሜዳሊያ ሽልማት አስመልክተው ባስተላለፉት መልእክት ለኢትዮጵያ ብሎ መዋደቅ ለህዝብ ብሎ ዋጋ ለመክፈል መቁረጥ ጀግና ከሚል የክብር ስም ባለፈ ጀብዳችሁ በማረግና በሜዳሊያ መደገፍ ለእናንተ እንደ ዕውቅና ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል ብለዋል። የጠቅላይ ሚኒስትሩ የሰጡትን መግለጫ ጥላውን ካሳ እንደሚከተለው ያቀርበዋል። የክንደ ብርቶች እናት ኢትዮጵያ በልጆቿ ትንፋሽ ሰንደቋ ዳግም ከፍ ብሎ ይለበለባል። ኢትዮጵያ የሚለው ስም ለሺዎች ዘመናት ከነጻነት ከአሸናፊነትና ካልደፈርባይነት ጋር የተያያዘ ስም ነው። ከግሪክ እስከ ሮም ፈላስፎች፣ ከዕብራውያን እስከ ፋርስ አባቶች፣ ከሩቅ ምስራቅ እስከ አረብ ሊቃውንት፣ ከብሉይ እስከ አዲስ፣ ከክርስትና እስከ እስልምና ኢትዮጵያ ነጻነት ወዳድነቷ አሸናፊነቷና አልደፈርባይነቷ ሲነገር ኖሯል ይኖራልም። ይህንን የመሰለው ታላቅ ስም እንዲሁ የሚገኝ አይደለምና ይሄ ለምን ሆነ ብለን መጠየቅ አለብን። እንዲሁ የሚገኝ ቢሆን ኖሮ ታላላቅ የዓለም ሀገሮች አንድም በወርቅ አንድም በገንዘብ ይገዙት ነበር። ግን አልተቻለም። እንዲህ ያለው የክብር ስም የሚገኘው በታላቅ መስዋዕትነት ነው። ኢትዮጵያን ዳግም ያለምንም ልዩነት ለሀገራችን መስዋዕትነት ለመክፈል ምን ጊዜምና መቼም ዝግጁዎች ናቸው። ሺህ ዘመናትን ቢያልፍ እንኳን ለሀገሩ መስዋዕትነትን የማይከፍል የኢትዮጵያ ልጅ የለም። እንዲያውም የኢትዮጵያ ልጆች የሆኑትን ካልሆኑት የመለያው ሁነኛ ፈተና ለኢትዮጵያ መስዋዕትነትን ለመክፈል የሚኖር ቁርጠኝነት ነው። ከሌላው ዓለም መጥተው የኢትዮጵያ ልጆች የሆኑ ወገኖች በታሪክ ውስጥ ታይተዋል። መስዋዕትነትን ከፍለው አፈሯን ወርሰዋልና ኢትዮጵያ ውስጥ ተፈጥረው የኢትዮጵያ ልጆች ያልሆኑም አሉ። ለኢትዮጵያ መስዋዕትነትን ላለመክፈል ብለው ብኩርናቸውን በጥቅም ሽተው ባንዳነትን የመረጡ ጥቂት አሉ። የኢትዮጵያ ሕዝብ በደም ውስጥ ጀግንነት የሚመላለስ ሕዝብ ነው የሚሉ ብዙዎች ናቸው። በእርሻ፣ በንግድ፣ በመንግሥት ሥራ፣ በሃይማኖት አገልግሎት ሕይወታቸውን የሚገፉ ኢትዮጵያውያን ሀገራቸው የተነካች መሆኗን ሲያረጋግጡ ከመቅጽበት ወደ ወታደርነት ተቀይረው ያገኙትን መሳሪያ አንስተው መሳሪያ ቢያጡ ወኔያቸውን ሰንቀው ሀገራቸውን በአጥንትና በደም ዋጋ ሊታደጉ ይሰለፋሉ። እነሱ ወድቀው ሌላው እንዲቆም፣ እነሱ ተደፍተው ሀገር ቀና እንድትል በአንድ ነፍሳቸው ይወራረዳሉ። ለዚህም ነው በክፉ አይናቸው ለማያዩት ጠላቶች
ኢትዮጵያ 100 ሚሊዮን የቁርጥ ቀን ወታደሮች አሏት ይቅርባችሁ አትንኳት የምንለም ይህንን ምክር ያልሰሙ የውጭና የውስጥ ጣላቶች ኢትዮጵያን ደጋግመው ፈትነዋታል እርሷም ደጋግማ ፈተናውን አልፋለች ጣላቶቻንም ደጋግማ አንገት አስደፍታለች ከነዚህ የፈተና ወቅቶች አንዱ ባለፈው አመት የገጠመን ፈተና ነው ኢትዮጵያን ባለማወቅ በሽታ የተጠቃው አሸባሪ ህዋት ጥቅምት 23 ቀን ምሽት ሰሜን እዝን አጥቅቶ ኢትዮጵያን ለመድፈር ተነሳ ይህ አሳዛኝ ሁኔታ ተደራራቢ ክህደት የታየበት ነበር አሸባሪ ህዋት ለሁለተኛ ጊዜ የኢትዮጵያ መከላከያ የማፍረስ ደባውን የተገበረበት ዕለት ነው በታሪክ ታይቶ በማይታወቅ መልኩ ራሱ የገነባው መከላከያ በክህደት ራሱ ሊያፈርስ የተነሳ ድርጅት ነው ኢትዮጵያ በታሪኳ ብዙ ከሃዲዎች ገጥሟት ያውቃሉ እንዲህም አይነት ክህደት ግን እንኳን ኢትዮጵያ ዓለምንም ገጥሟት የሚያውቅ አይመስልም ኢትዮጵያን እንዲህ ያለውን አስነዋሪ ተግባር እፉኝት የተባለችው እባብ ብቻ እንደምትፈጽሞ ነበር በባህላቸው የሚያውቁት ዛሬ ግን እፉኝት የተደራጀ አሸባሪ ቡድን ሆኖ ነው የገጠማቸው የእፉኝት ልጆች አባታቸውንም እናታቸውንም ገድለው ለመኖርና ለማደግ የሚሞክሩ ከንቶች ናቸው ጥቅምት 23 ቀን ምሽት የተደረገውን ክህደት ጀግኖቹ የሰሜን እዝ አባላት በአስደናቂው ኢትዮጵያ የጦር ጥበብ እየተዋጉ መሳሪያቸውን ይዘው ከጠላት ከበባ በመውጣት አከሸፉት የተሰውት ተሰውተው የቆሰሉት ቆስለው ኢትዮጵያ በሰፈር ጎረምሳ የምትሰበር ሀገር አለመሆኗን አስመሰከሩ የሀገሩ መነካት እንደ እግር ቁስል ያንገበገበው ኢትዮጵያዊ ሁሉ ከሊቅ እስከ ደቂቅ ከሽበት እስከ ኩተት ነቅሎ በመነሳቱ በሶስት ሳምንታት ውስጥ ጠላትን ከስበት ማዕከሉ መቀሌ ወደ ተንቢን በረሃ ሸኝቶታል የተማረኩብን የሰሜን እዝ አባላትና ትጥቃችንን አስመልሰን ለብዙ ጊዜ ቡድኑ ከአይኑ እንዳይርቅ አድርጎ የሰወረውን ስትራቴጂያዊ መሳሪያ ወርሰን የተወሰኑ የቡድኑን አባላት ደምስሰን የተወሰኑትን በቁጥጥር ስር አደረግን የመከላከያ ኃይላችን ህዝባዊ ኃይል ነው ለስምንት ወራት ትግራይ ውስጥ በየቦታው እየተንከራተተ እርዳታ እንዲደርስ ሰላም እንዲሰፍን በአሸባሪ የፈረሱ መሰረተ ልማቶች እንደገና እንዲገነቡ ከአካባቢያቸው የተፈናቀሉ ወደ ቦታቸው እንዲመለሱ መንግስታዊ አገልግሎቶች እንዲጀምሩ ለማድረግ ደክሟል አመሉ ጥፋት ጠባዩ ክደት የሆነው ይህ አሸባሪ ቡድን ግን የህዝብ ሰላም ሞቱ የሀገር እድገት ህመሙ ነው ያለ ጥፋት ማደር ያለ ጦርነት መኖር አይቻለውም በዚህም የተነሳ እርዳታ እንዳይደርስ ገበሬው እንዳይርስ የፈረሰው እንዳይጠገን የተቋረጠው አገልግሎት እንዳይጀመር ቀድሞ በዘረጋው የጥፋት መረቡ አማካይነት መቀስቀስ ጀመረ በዚያም ላይ የፕሮፓጋንዳ አመድ ነሰነሰበት የመከላከያ ሰራዊታችንን መልካም ስም ጥላሸት ቀባው ኢትዮጵያዊ ጀግነት መልኩ እንዲጠይም አደረገ ይህን የተመለከተው የኢትዮጵያ መንግስት ለህዝቡ ሲባል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም ውሳኔ ወስኖ ከትግራይ ወጣ በዋነኝነት ዓላማው በተለይ ገበሬው ተደጋጋሚ የእርሻ ወቅት እንዳያልፎ ለማድረግ እየታለመ ነበር ሞኝ ከሳቁለት ውሻ ከሮጡለት እንደሚባለው የመንግስትን ውሳኔ አሸባሪ ወያኔ እንደ ሽንፈት ቆጠረው አሁንም ካለፈ ጥፋቱ ባለመማር ህዝቡን በመንጋ አሰልፎ መከላከያን መውጋት ቀጠለም የክደት ተግባሩን ገፋበት ከቅርብና ከሩቅ ጠላቶቻችን ጋር ተመሳጥሮ ኢትዮጵያን ሊወጋ ወጣ ኢትዮጵያ የታምር ሀገር ናት ምን አቅም እንዳላት የሚገለጥበት የራሱ ጊዜ አለው ለሁለት ጊዜ በተፈጸመበት እፉኝታዊ ክደት የተመታውን መከላከያ አጠፋዋለሁ ብሎ አሸባሪው ኃይል ሲያስብ በጥቂት ወራት ውስጥ መቶ ሺዎች መልምሉ አሰልጥኖ አስታጥቆና አሰማርቶ የጠላትን ፍላጎት ለማክሸፍ ተቻለም ጀግኖች ከየጎሬው ፈለቁ ወጣቶች እምቢ ለሀገር ያሉ አረጋውያን የከረመ መሳሪያቸውን ወለወሉ የቀድሞ ጦር አባላት የመጨረሻውን ዕድሜያቸውን በግንባር ለማሳለፍ ተመሙ በውጭ የሚኖሩ ኢትዮጵያውያን ከጦሩ ጋር ተሰለፉ እናቶች ክንዳቸውን አፈርጥመው ወደ ውጊያ ወገባቸውን ታጥቀው ወደ ስንቅ ዝግጅት ገቡ ነጋዴዎች ከድጋፍ እስከ ግንባር ዘመቱ የመንግሥት ሠራተኞች አገራቸውን ከአሸባሪ ደፋሪዎች ሊታደጉ ተመሙ የኪነ ጥበብ ባለሙያዎች አትሌቶች ሐኪሞች ሾፌሮች ጋዜጠኞች ውሉና አዳራቸው በግንባር ሆነም ኢትዮጵያውያን ተቀየሩ እንደ በሬ ሲያርሱ የነበሩት ሁሉ እንደ አንበሳ አገሱ እንደ ፈረስ ለኑሯቸው ሲሯሯጡ የነበሩት ሁሉ እንደ አራስ ነብር ተቆጡ ኢትዮጵያ በልጆቿ ኩራች ኢትዮጵያ ማለት ምን ማለት እንደሆነ ዳግም ለጠላቶቹ አሳየች የተዋጋነው ከአሸባሪ ወያኔ ጋር ብቻ አልነበረም ወያኔ መርፌ ነው መርፌ በሚቀደው በኩል ሊገቡ የተዘጋጁ ብዙ ገመዶች ነበሩ ወያኔን ከነግሳንግሱ ነው ድል ያደረግነው አንዳንዶች በዓለም አቀፍ መድረጎች ይሟገቱለታል ሌሎች በመረጃ ያገዙታል አንዳንዶች በሳተላይት ይመሩታል ሌሎች ደግሞ ከውስጡ ነው ይላላኩለታል በእርዳታ ድርጅት ስም በዓለም አቀፍ ተቋማት ስም
በሰባዊ መብት ተሟጋጅነት ስም በሚዲያ ስም አብረውት ካሸባሪው ኃይል ጋር ብዙዎች ተሰልፎ ነበር። ኢትዮጵያ ግን ሁሉንም ድል ነስታ ታሪኳን አድሳለች። በሁሉም ግንባሮች በተሰጣቸው ስምሪት ይህችን ድንቅ አገር ኢትዮጵያን በሕይወት መስዋዕትነት አክብራቸዋታልና የኢትዮጵያ ሕዝብና መንግሥት ኮርተውባቸዋል። ጓንቱኖ ያገለገሉን የሽብር ቡድን ብቻ ሳይሆን ጓንቱን የጠለቁት የጠላቶቻችን እጆች ጭምር ቆርጣችሁ ጥላችኋል። የእናንተ ወላጆች፣ ወንድሞችና እህቶች፣ ወገኖችና ዘመዶች፣ ልጆችና የልጅ ልጆች በመሆናችን በታሪክ ጎዳናዎች ላይ በኩራት እንድንራመድ አድርጋችሁናል። ይህንን ጀግንነታችሁን፣ ይህንን አስደናቂ ጀብዷችሁን ለልጆቻችን በኩራት እንተርካለን። ድርሰትና ፊልም፣ ቅኔና ዜማ እናደርጋለን። የኢትዮጵያ ተራሮች፣ ሸለቆችና ወንዞች የጀግኖችን ገድላይተው ተገርመዋል። መቼም እንደነርሱ በታሪክ የታደለ የለም። ጥንት አባቶቻችን ታሪክ ሲሰሩ ነበሩ። ዛሬም ልጆቻቸው እናንተ ታሪክ ሲሰሩ እነዚህ ተራሮችና ሸለቆች፣ ሜዳዎችና ወንዞች አሉ። ባይነግሩንም እንደሚደነቁ እናምናለን። እነ ሞታ ይደፈሪ፣ እነ ውጊያ መሳው፣ እነ ምሽግ ደርማሽ፣ እነ ታንክ በጊሌ ማራኪ፣ እንደ ነብር አድብተው፣ እንደ ዘንዶ ቆርጠው ጠልቀው የሚገቡ የሳት ግማዶች፣ የፍምትን ታጎች፣ የገሞራ ተምዘግዛጊዎች፣ ክንደነበልባሎች፣ አቤት ስንቱን ጀግና ይህች አገር ወለደችው! አቤት ስንቶቹ ሞትን ራሱን አስደነገጡት! ለታሪክ በታሪክ ኖረን ታሪክ ሲሰራ አየን። እናንተ የኢትዮጵያ ጀግኖች፣ ኢትዮጵያ ታላቅ አገር ናት። ታላቅ የመከላከያ ተቋም ያስፈልጋታል። ይህ የመከላከያ ጠላትን የሚያሸንፍ ብቻ አይደለም፣ በጠላት የሚፈራ ገና ሳይዋጋ ውጊያን የሚገታ ኢትዮጵያን ለመንካት ያሰቡ ሁሉ ቀና ብለው ለማየት ፈርተውት ሐሳባቸውን እርግፍ አድርገው እንዲተውት የሚያደርግ ተቋም። እንዲህ ያለውን ተቋም መገንባት ገና ይቀርናል። ጀምረናል፣ ግን አላገባደንም። በተለያዩ የትምህርት ደረጃዎች የሚገኙ ወጣቶቻችን ወደዚህ ተቋም መግባት አለባቸው። ተመራማሪዎችና የፈጠራ ሰዎች ያስፈልጉናል። መምህራንና ሳይንቲስቶች ያስፈልጉናል። ስፖርተኞችና የሕክምና ባለሙያዎችም ያስፈልጉናል። ፈላስፎችና የኪነ ጥበብ ባለሙያዎችም እንዲሁ ያስፈልጉናል። የመረጃና የቴክኖሎጂ ባለሙያዎችም ያስፈልጉናል። ይህ የመከላከያ ኃይላችን ኢትዮጵያዊ፣ ዘመናዊ፣ ሁለንተናዊና ዲሲፕሊን ያለው ሆኖ መገንባት አለበት። ኢትዮጵያዊ ስንል ሁሉም የኢትዮጵያ ልጆች የሚሳተፉበት በኢትዮጵያ ወኔና እሴት ላይ የተገነባ ማለታችን ነው። ዘመናዊ ስንል በስልጠናው በትጥቁና በአደረጃጀት ዘመኑ የደረሰበትን ደረጃ ያዘ፣ እንዲያውም ከነገ የቀደመ ማለታችን ነው። ሁለንተናዊ ስንል በሁሉም አይነት ኃይሎች፣ በሁሉም አይነት እውቀቶች፣ በሁሉም አይነት እዞች፣ በሁሉም አይነት ታክቲኮችና ቴክኒኮች የተሟላ ማለታችን ነው። ከምንም በላይ መልካም ዲሲፕሊን ያለው ሰራዊት ያስፈልገናል። አንድን ሰራዊት ሰራዊት የሚያሰኘው ዲሲፕሊንና መርህ ሆኖ፣ ዲሲፕሊን የማይመራው የወታደሮች ስብስብ ሰራዊት ሊባል አይችልም። ለሰራዊት ዲሲፕሊንና መርህ የጥንካሬው ምንጭ፣ የማሸነፉ ምክንያት፣ የአንድነቱ ገመድ፣ የነፍሱ ማረፊያዎች ናቸው። ያለ ዲሲፕሊን የወታደር ብዛት፣ የቴክኖሎጂ አቅም፣ የስትራቴጂ ረቂቅነት ልዩነት አያመጣም። ከእንግዲህ እነዚህ አራት ምሰሶዎች ላይ የቆመ ሰራዊት ከገነባን ያለ ጥርጥር ኢትዮጵያ አትደፈርም። በክፉ የማያትም ደጋግሞ ይጸጸታል። ይህ እንዲሳካ የሁሉም ኢትዮጵያዊ ትግል ያስፈልጋል። በተለይም ደግሞ እዚህ ያላችሁ መኮንኖች ትልቅ ኃላፊነት አለባችሁ። በተለይም ደግሞ የዛሬ ተሸላሚ መኮንኖች ትልቅ ኃላፊነት አለባችሁ። የተሰጣችሁ ማዕረግና የተሸከማችሁት ሜዳሊያ በመጀመሪያ ደረጃ በጦር ሜዳ ውሏችሁ የፈጸማችሁት ጀብዱ ታሳቢ ያደረገ ነው። ለኢትዮጵያ ብሎ መዋደቅ፣ ለሕዝብ ብሎ ዋጋ ለመክፈል መቁረጥ ጀግና ከሚል የክብር ስም ባለፈ ጀብዷችሁ በማዕረግና በሜዳሊያ መደገፉ ለእናንተ እንደ እውቅና ለሌሎች ደግሞ እንደ ትምህርት ሆኖ ያገለግላል። የሽልማቱ ሁለተኛ ምክንያት ቀብድ ነው። የእናንተ ጀግንነት በአንድ ጦር ሜዳ ላይ ብቻ ካከተመ ለእናንተም ለኢትዮጵያም ኪሳራ ይሆናል። ጀግንነታችሁ ተቋማዊ ቅርጽ እንዲይዝ ትጋታችሁ ከግለሰባዊ እሴትነት አልፎ የሰራዊቱንም እሴት እንዲሆን ከዛሬ ጀምሮ በርትታችሁ መስራት አለባችሁ። በመሪነት ችሎታችሁ ተቋም እንድትገነቡበት የሥራችሁ ፍሬ እንዲበዛ እናንተን የመሰሉ በመቶና በሺዎች የሚቆጠሩ ጀግኖችን እንድታፈሩበት በማሰብ የተበረከተ ሽልማትና ማዕረግ ነው። ከእናንተ በኋላ የሚመጡ ጀግኖች የእናንተን ፈለግ ሲከተሉ ያኔ ጀግንነት በትውልድ ጅረት ላይ ኩልል ብሎ መፍሰሱን ይቀጥላል። በዚህ መልኩ የነጻነት ቀለም የሆነችው ኢትዮጵያ፣ የክንደ ብርቶች እናት የተባለችው አገራችን በልጆቿ ትንፋሽ ሰንደቋ እየተውለበለበ ለዘላለም ይኖራል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታህሳስ 30 ቀን 2014 ዓ.ም
ተመልካቾቻችን በትላንትናው ዕለት መንግስት በቁጥጥር ስር ለሚገኙ አካላት ምህረት ማድረጉን ተከትሎ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከዜና አገልግሎት ጋር ቆይታ አድርገዋል። እሱን በተመለከተ መግለጫ አድርሶናል፣ ወደ እናንተ እናደርሳለን። መንግስት የተወሰኑ እስረኞችን ክስ በማቋረጥ ከእስር መፍታቱ የሀገራዊ ምክክሩን አካታችነትና ሰብአዊነትና ርህራዬ ታሳቢ ያደረገ ውሳኔ መሆኑን የፍትህ ሚኒስቴር ገለጸ። ከፖለቲካ ሊህቃን አልፈው ወደ ማህበረሰብ እየተንጸባረቁ ያሉ ያለመግባባት ችግሮችን በሀገራዊ ምክክር ከስር መሰረቱ ለመፍታት መደበኛ ፍትህ ብቻ ሳይሆን በተሃድሶ የሽግግር ማዕቀፍ እልባት መስጠት ያስፈልጋል ተብሏል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መንግስት በትናንትናው ዕለት የተወሰኑ እስረኞችን መፍታቱን በተመለከተ ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተዋል። በማብራሪያቸውም በተለያዩ ወንጀሎች ተጠርጥረው የተያዙ እስረኞችን በመፍታት ሂደት ምህረት የሚደረገው በህግ አውጪው አካል ሲሆን ይቅርታ ደግሞ በይቅርታ ቦርድ ጥያቄ መሰረት በሀገሪቷ ፕሬዝዳንት በኩል የሚፈጸም መሆኑን አስረድተዋል። በመሆኑም በትናንትናው ዕለት መንግስት ይፋ ያደረገው እስረኞችን የመፍታት እርምጃ ምህረትም ሆነ ይቅርታ ሳይሆን በፍርድ ቤት ክርክር ሂደት ላይ ያለን ጉዳይ ክስ የማቋረጥ ውሳኔ መሆኑን ገልጸዋል። የክስ ማቋረጥ ውሳኔው የተወሰነው በሶስት መዝገቦች ሲሆን ሁለቱ መዝገቦች በአቶ ጀዋር መሐመድና በአቶ እስክንድር ነጋ ስም ያሉ መሆናቸውንም ገልጿል። በሁለቱ መዝገቦች ክስ የማቋረጥ ውሳኔ ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራሮች በመሆናቸው ለሀገራዊ ምክክር መድረኩ አካታችነትና አሳታፊነት የሚኖረው ፋይዳ ታሳቢ መደረጉንም ሚኒስትሩ ተናግረዋል። ሀገራዊ ምክክር በአንድ አገር ከብዙ ዘመናት አንድ ጊዜ የሚደረግ ነው ያሉት ሚኒስትሩ በኢትዮጵያ እስካሁን ሁሉን አካታች ሀገራዊ ምክክር ተካሂዶ እንደማያውቅ ገልጸዋል። በዚህም እስረኞችን የመፍታት ውሳኔ ሁሉም ህብረተሰብ ተሳትፎበታል የሚለው የአሳታፊና አካታች ቅቡልነት ያለው የምክክር መድረክ እንዲሆን ለማስቻል መንግስት የሄደበት ርቀት ስለመሆኑም አንስተዋል። በሶስተኛ የክስ መዝገብ ደግሞ በነ ደብረ ጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች በጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊነትና ለርህራሄ ሲባል ከእስር እንዲፈቱ መደረጉን አብራርተዋል። በመዝገቡ የተካተቱ ተከሳሾች ፖለቲካዊና ወታደራዊ አመራር የሰጡ ግለሰቦች መሆናቸውን ጠቅሰው ከእስር እንዲፈቱ የተወሰነላቸው ስድስት ግለሰቦች የአሸባሪ ቡድኑ ስራ አስፈጻሚ አባል ያልነበሩ መሆናቸውንም ጠቅሰዋል። በክስ መዝገቡ የተካተቱ ሌሎች ተከሳሾች የክስ ሂደት ግን ይቀጥላል ብለዋል። ሀገር መልከ ብዙ ተግዳሮቶች ውስጥ ስትገባ ችግሮችን ለመፍታት በመደበኛ የፍትህ ስርዓቱ መሰረት መፍትሄ ስለማይገኙ የሽግግርና የተሃድሶ ፍትህ ተመራጭ የሚደረግበት አውድ እንዳለም ጠቅሰዋል። በዚህም በኢትዮጵያ ባለው ነባራዊ ሁኔታ የሀገር ህልውናን ለማስጠበቅ በኢትዮጵያ ከመደበኛ ፍትህ ስርዓት ይልቅ በተሃድሶ የሽግግር ማዕቀፍ እልባት መስጠት ተገቢነት እንዳለውም ገልጸዋል። በኢትዮጵያ ሀገራዊ መግባባትና መስማማት የሚያስፈልጋቸው በርካታ ጉዳዮች ላይ ለመነጋገር እስካሁን የተደረገ ሁሉን አቀፍ ሀገራዊ ምክክር አለመኖሩንም ያስታወሱት ሚኒስትሩ ይህን በታሪካችን የመጀመሪያ መሆኑንም ተናግረዋል። ሀገራዊ ችግሮች ከፖለቲካ ሊሂቃን አልፈው በማህበረሰቡ ዘንድ እየተንጸባረቁ በመሆኑ ሀገራዊ ቀውስ ወደ ትውልድ እንዳይሸጋገር በበቀል ፍትህ ሳይሆን በምክክርና በውይይት መፈጸም የሚያስፈልግበት ጊዜ ላይ እንገኛለን ብለዋል። ባለፉት ሶስት ዓመታትም ሆነ ቀደም ሲል ባጋጠሙ የመብት ጥሰቶች የሀገር ህልውናን ታሳቢ ባደረገ መልኩ በተሃድሶ የሽግግር ማዕቀፍ መፍትሄ መስጠት እንደሚገባ ሁሉም ሊገነዘበው ይገባል ነው ያሉት። በፍርድ ቤት ክርክር ሂደት ላይ ክሳቸው እንዲቋረጥ የተደረገው አቶ ስብሐት ነጋ፣ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘሙ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ ሀጎስ፣ አቶ ጀዋር መሐመድ እና በእርሳቸው መዝገብ ስር የተከሰሱ እንዲሁም አቶ እስክንድር ነጋና በእርሳቸው መዝገብ ስር የተከሰሱ መሆናቸው ይታወቃል። ተመልካቾቻችን አሁን ደግሞ የስፖርት ዘገባዎችን ወደ